ጳውሎስ ሮሜ ላይ ታስታውሳላችሁ ምዕራፍ 8 28 ጀምሮ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ ምን እንላለን አለ እናውቃለን ብሎ ከታች ብዙ መከራ ይዘረዝራል ሰይፍ ስደት ሞት ህይወት በጣም ብዙ መከራዎች ይዘረዝርና እነዚህ ሁሉ ታዲያ አያጠፉንም አለ ለክርስቲያኖች ምንም አይደሉም ለምን ነው እንደዚህ የሚሆኑት እኛ በወደደን በርሱ ካሸናፊዎች ምን ስለምንበት እግዚአብሔር ለሚወዱ እንዳሳቡ ለተጠሩት ነገር ሁሉ ለበጎ ስለሚደረግ በማንኛውም አይነት ሁኔታ ውስጥ ብናልፍ እኛ እንታክተን በህይወታችን ውስጥ ምንም አይነት ነገር ቢሆን እኛ እንታክተን ሸክላው አካላችን ሰውነታችን በልዩ ልዩ አስጨናቂ ነገር መካከል ቢያል እኛ እንታክተን ምክንያቱም በእኛ ውስጥ ያለው የኃይሉ ታላቅነት ነው በእኛ ውስጥ ያለው ኢየሱስ ክርስቶስ ነው በልባችን ውስጥ የበራው የህይወት ብርሃን ክርስቶስ ነው ስሙ ለዘላለም የተባረከ ይሁን ምን አንልም የሚያታክት ነገር ቢኖርም እኛ ግን ምን አንልም አንታክተም የእግዚአብሔር ልጆች ዛሬ አሁን በሚሰማንና በሚናልፍበት ነገር በዚህ ቃል እንድንጽናና መንፈስ ቅዱስ ይርዳል ለራሳችንም ለጠላታችንም ይሄንን ነገር መልሰን እንድንነግረው አዎ እየደከምኩ ይሆናል እየወደኩ ይሆናል እየተገፋው ይሆናል እየተሰደድኩ ይሆናል ነገር ግን አልታክትም ምክንያቱም በኔ ውስጥ ክርስቶስ አለ ብዙ ጦር እየተወረወረብኝ ይሆናል ብዙ ቀስ የሚንበለበሉ የክፋት ፍላጻዎች ወደ እኔ እየተወረወሩ ይሆናል በህይወቴ በቤቴ ውስጥ በትዳሬ ውስጥ በልዩ ልዩ ነገሮቼ ውስጥ ብዙ አይነት ሁኔታ በህይወቴ ያለፈ ይሆናል ግን እኔ አልታክትም ማለት መቻል አለብን ለጠላታችን ይሄን ልነግረው ያስፈልጋል እኔ አልታክትም ምክንያቱም በእኔ ውስጥ ክርስቶስ አለ የሚወድቁትን የሚያነሳ ሲያመነቱ ተስፋ እንዳይቆርጡ የሚያደርግ ሲፍገመገሙ መልሶ የሚያበረታ ሲጨነቁ ከነርሱ ጋር የሆነ ይህ ኃይል በእኛ ውስጥ አለ ክብርና ምስጋና ለስሙ ይሁን ስለዚህ አንታክትም የእግዚአብሔር ልጆች ምን አንልም አዎ ምን አንልም አንታክትም ለራሳችሁ ይሄንን ቃል በሉት ምን አልልም ምክንያቱም እኔ ውስጥ ማን አለ ክርስቶስ አለ ኃይል ፍለጋ እንከራተትም እኛ ውስጥ ማን አለ ክርስቶስ አለ መልሳለን ማለት ነው እንደውም ጳውሎስ በዚህ ክፍል ላይ የሚለው እንዲህ ከሆነማ ድካሜ ብዙ የእግዚአብሔር ኃይል እንዲገለጥ የሚያደርግ ከሆነማ መገፋቴ ብዙ የእግዚአብሔር ክብር እንዲገለጥ ከሆነማ ማመንታቴ ብዙ የእግዚአብሔር ኃይል እንዲገለጥ ከሆነማ አረንደውም ብሞትም ጥሩ ነው ምክንያቱም በኔ መሞት ህይወት የሚገለጥ ከሆነ በኔ መድከም ታላቅነቱ የሚገለጥ ከሆነ በኔ ባስጨናቂ ነገር መካከል ማለፍ የእግዚአብሔር አሰራር እንደዛ ከሆነ ይጨምር ይላል ይሄንን ወነተኛ አመነት እግዚአብሔር ዛሬ ያድርግልን በትንሽ በትልቁ እግዚአብሔርን እናማር በሆነው ባልሆነው ከክርስቶስ ለመለየት ዳርዳር የምንል ወይ ደግሞ ክርስቶስን በማመን የምክንያት ይሄና ያደረሰብኝ ይያልን እየቆጠርን ከሆነ በጣም ተሳስተናል የእግዚአብሔር አሰራር በህይወታችን ውስጥ እንደዚህም ይሆናል ስለዚህ ጣላት የማይችለው አንድ ነገር ክርስቲያኖችን ማታከት ነው በጥንት ቤተክርስቲያን ይሄ ክርስቲያን ተስፋ አይቆርጥም የሚባለው ተረት ከጥንት ቤተክርስቲያን የመጣ ነው ክርስቲያን ተስፋ አይቆርጥም ይላሉ ክርስቲያን ግን ምን አይልም መልሱልኝ ክርስቲያን ምን አይልም ተስፋ አይቆርጥም ይሄ በዘመነ ሰማዕታት የሚባል አባባል ነው ክርስቲያን ተስፋ አይቆርጥም ይገደላሉ ተመልሰው ይሰበሰባሉ ይታሰራሉ ተመልሰው ይሰበሰባሉ አጠፋናቸው ይላሉ ተመልሰው ይሰበሰባሉ ይገለላሉ ይጠነክራሉ ይሰደዳሉ እንደገና ይቆማሉ
ብዙ መከራ በህይወታቸው ውስጥ ያሳልፉባቸዋል። እነሱ ግን አይጠፉ። ስለዚህ ክርስቲያን ምን አይልም? አይታክቱ። ሰይጣንም አይችለው አንድ ነገር ክርስቲያንን ማታከት ነው። ምክንያቱም ያ ታላቅ ኃይል በአማኙ ህይወት ውስጥ አለ። አታክተዋለሁ ብሎ ሲታገለው ብዙ የእግዚአብሔር ኃይል እንደውም ከዚያ ሰው ይወጣል። ብዙ የእግዚአብሔር መጽናናት ከዚያ ሰው ይወጣል። ብዙ የእግዚአብሔር ክብር ከዚያ ሰው ይወጣል። ምክንያቱም ያ ሸክላ ሲጨነቅ ነው ያ ኃይል የሚገለጠው። ያ ሸክላ ሲሰበር ነው ብዙ የእግዚአብሔር ክብር የሚገለጠው። ያ ሸክላ ሲፈርስ ሲደክም ነው ብዙ የእግዚአብሔር ኃይል የሚገለጠው። ስለዚህ ስለሆነብን ነገር እግዚአብሔር ይመስገን። እያለፋችሁ ስላላችሁበት ነገር እግዚአብሔር ይመስገን። በህይወት አሁን እንድትማረሩ እንድታዝኑ፣ ሰይጣን እግዚአብሔርን እንዳታመሰግኑ ባመጣባችሁ ነገር ሁሉ እግዚአብሔርን ባርኩት። የእግዚአብሔር ልጆች ክብር ምስጋና ለስሙ ይሁን። አንታክትም፣ ተስፋ አንቆርጥም፣ አንወድቅም፣ አንጣልም። ምን አንልም? አዎ ጠላት እኮ ይሰማል፣ ሰይጣን ይሰማል እኮ ጆሮ አለው። ምንም ማድረግ አይችልም እንጂ ይሰማል። ይሄንንም አዋጅ ዛሬ መስማት አለበት። እኛ አንታክትም፣ ድምጻችሁ ይሰማ። እኛ ምን አንልም? ድምጻችሁ ይሰማ። እኛ ምን አንልም? አንታክትም። ግን ሸክላ እኮ ነን። ሸክላ ይፎክራል አይደል? አዎ። ግን ለምንድን ነው የሚፎክረው ሸክላ? በውስጡ የከበረ ነገር ስላለ፣ በውስጡ ኢየሱስ ክርስቶስ ስላለ፣ በውስጡ ብርሃን ስለበራ፣ የኢየሱስ ክርስቶስ ብርሃን ስለበራ፣ ጨለማ ስለተገፈፈለት፣ እግዚአብሔርን ፊት ለፊት ስላየ፣ እግዚአብሔር ይመስገን። አንታክትም በቃ። አንዲት እናት ማለት በቅርቡ ካሁን ክርስቶስን ምርጫ አድርጋ በቃ ከከበረው በምድር ከከበረው ነገር ተለይታ እና በጣም እንደው እንደዚህ ከማይረቡ ሰዎች ጋር ዋለች፣ ካደች፣ ተዋረደች በስተርጅና እያሉ ያሟታል ሴትየዋን። እና ዘመድ በሙሉ ተስማምቶ በቃ ለስድስት ወር ብንዘጋት መመለሱ አይቀርም ብለው ለስድስት ወር ተስማምተው ዘመድ አዝማድ በሙሉ ዘጋት ሴትየዋን። ማለት ይሄ ትልቅ ቤተሰብ ውስጥ ነውና ይሄ ቤተሰብን የቤተ ዘመድ ጉባኤ ምናምን የሚባል አለ፣ በዛ ሁሉ እንዳትሳተፍ እንዳትገኝ። የሚጠይቅ የለ፣ የሚደውል የለ፣ እህቶች፣ አክስቶች፣ ልጆች፣ የልጅ ልጆች ምናምን ሁሉ ሳይቀር ለስንት ወር መልሱ ላይ ለስንት ወር። እና ሴትዮዋ እየባሰባት መጣ፣ አምልኮዋ እየባሰ መጣ፣ ጸሎቷ እየባሰ መጣ፣ ክርስቶስን ማለቷ እየባሰ መጣ፣ ምስክርነቷ እየባሰ መጣ። እና ሶስተኛው ወር ላይ አንዳቸው ቤት ተሰብስበው ተገናኙና አረም ይሆን አይደለም ይሄ አረም ይሆን አይደለም አንችልም አሉ። ግን እንደምንም ጨክነው፣ እነሱም ፍቅር አለባቸው፣ ግን ጨክነው ስድስት ወር አደረሱት። በስድስተኛው ወርም የተገለጠ ነገር ምንም የተመለሰ ነገር የለም። በጣም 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 ያስገረመኝ ነገር ይሄም ክፍል የገባኝ እውነት ለካ እንደዚህ ያሉ መከራዎች፣ ስደቶች፣ ጭንቀቶች በአንድ ሰው ህይወት ላይ ክርስቶስን በማመኑ ምክንያት ሰይጣን በዙሪያ ያለውን አጥር ሊነቃቅል ያለውን ሊበትን የሚያደርገው ጥረት ከዛ ሰው ውስጥ ክርስቶስን ማውጣት አይችልም። ሰይጣን ያለ የሌለ ኃይሉን ተጠቅሞ በአንድ አማኝ ውስጥ የቱንም ያክል ብዙ ብርቱ ነገር ቢያደርግ ከዛ ህይወት ውስጥ ማድረግ የማይችለው አንድ ነገር ክርስቶስን ማውጣት አይችልም። ክብር ለስሙ ይሁን። ምን አንልም? አዎ ምን አንልም? አዎ ዝናሩን ቢጨርስ ኃይሉን ቢያራግፍ ጠላት የትኛውም ያክል ጉልበቱን ቢጠቀም ማድረግ የማይችለው አንድ ነገር አማኝን ማታከት ነው። አማኞች የሆንን እኛ በክርስቶስ እማንታክተው በጣም ምንም ስለሆነ አይደለም፣ ክርስቶስ በእኛ ውስጥ ስላለን። እግዚአብሔር ይመስገን። በእውነት ዛሬ ይሄ ቃል ያጽናናችሁ። ክርስቶስ በእኛ ውስጥ አለ። ጰራቅሊጦስ ዛሬ በዚህ ቃል ያጽናናል። ምን አንልም? በጣም ደስ ብሎኝ ነው ማወራችሁ። ምን አንልም? አንታክትም። እና እንዲህም እየሆናችሁ ትቀጥላላችሁ፣ እያመነታችሁም ትቀጥላላችሁ፣ እየተገፋችሁም ትቀጥላላችሁ፣ እየተገለላችሁም ትቀጥላላችሁ። ጠላት በየቀኑ በቀን 24 ሰዓት በሳምንት 7 ቀን በወር 30 ቀን የማይደክመው እየተዋጋችሁ ትቀጥላላችሁ። አሁን ቀጥላለን። ለምን? እግዚአብሔር ይመስገን። ምን አንልም?
አረ ክብር ምስጋና ውዳሴ አምልኮ ለሱ ይሁን። ያቤ ተመሰገነ ይሁን። አንተ አክትም ይሄንን መዝሙር ቢሰሩት ዘማሪያን ጥም አንተ አክትም የሚል መዝሙር ወጥቶ ብንዘምር አብረን ለጠላት ብንነግረው ብንፎክር ከኛ ህይወት ውስጥ ይሄንን ሊያወጣ የሚችል ጠላት የለም። ክርስቶስ በእኛ ውስጥ ገብቷል። ያየነው ብርሃን ሁሉን አስንቆ እግዚአብሔርን ያሳየ ብርሃን ነው። ያየነው ብርሃን የህይወት ብርሃን ነው። የተገለጠልን ብርሃን የዓለምን ጨለማ የገፈፈልን ብርሃን ነው። ከነፍሳችን ላይ ጨለማን ያስወገደ ብርሃን ነው። ለዘላለም ከኛ ጋር የሚኖር ብርሃን ነው። የኃይሉ ታላቅነት በእኛ ውስጥ አለ። ኢየሱስ ክርስቶስ በእኛ ውስጥ አለ። ስለዚህ ምን አንልም? አንታክትም። እግዚአብሔር ይመስገን። እንደውም በሞትን መጠን በደከምን መጠን የዚያን ጊዜ ኃያላን እንሆናለን። ኃይሉ በእኛ ይሰራል። እንደዚህ ነው የሚለው። ይሄ መንፈሳዊ ነገር ቀመሩ ራሱ ግራ ነው። ቀመሩ ግራ ነው። እንደ ዓለም አይደለም። ስትደክም ትበረታለህ የሚል አለመቻል ሲሰማ የዛን ጊዜ ነው ብዙ የእግዚአብሔር መቻል ባንተ ይገለጣል የሚል ስትሞትና ስትበሰብዝ ብዙ ታፈራለህ የሚል ስታጣ ታገኛለህ የሚል ስትረሳ በሰማይ ትጻፋለህ የሚል ከምኩራብ ስትገፋ ከኢየሱስ ጋር ትገናኛለህ የሚል አረ ኢየሱስ ክርስቶስ ጌታ ነው። ስሙ ይባረክ። እግዚአብሔር ይወላችሁ አምጥቶ ስቦ ጠርቶ ከጨለማ ስልጣን አድኖ በጣም አስገራሚ ነገር ውስጥ አምጥቶ አስገብቶናል። አሜን። ስለዚህ ምን አንልም? አንታክትም። እናገለግላለን። አና ምን እንላለን? እናገለግላለን። አንታክትም ወንድሞች፣ አንታክትም። እናገለግላለን። ፉከራ አይደለም፣ እናገለግላለን። የሆነ መደካከም ሲሰማን ሁላ እንደውም የዛን ጊዜ ምን ሊገለጥ ነው ማለት ነው? ብዙ የእግዚአብሔር ኃይል ሊገለጥ ነው ማለት ነው። ክብር ምስጋና ለስሙ ይሁን። ብዙ የእግዚአብሔር ክብር የእግዚአብሔር ኃይል ያን ጊዜ ነው የሚገለጠው። ጠላት ስለማያውቅ ነው፣ ሰይጣን ስለማያውቅ ነው። አሴ የሚለው ነገር አለ፣ ሰይጣንን ምን እሱ ባክ ደንቆሮ ነው ይላል። እውነቱን ነው። እሱ ምንም የሚያውቀው ነገር የለም። ቢያውቅ አይነካንም ነበረ፣ ቢያውቅ ይተወን ነበረ። ሲዋጋን ሲያደካክመን፣ በመከራ ስናልፍ፣ በፈተና ስናልፍ፣ በስቃይ መካከል ስታልፉ፣ ወገኖቼ ሆይ ዘምሩ፣ አልታክትም እያላችሁ ዘምሩ። ያን ጊዜ ብዙ የእግዚአብሔር ኃይል በእናንተ ሕይወት ይገለጣል፣ በእናንተ አገልግሎት ይገለጣል፣ በእናንተ ቤት ላይ ይገለጣል። እግዚአብሔር የተባረከ ይሁን። ብዙ ምክር ይመከራል። ግን አንድ ነገር እኛ እናውቃለን፣ በእኛ ያለው በእነሱ ዘንድ ካለው እንደሚበልጥ፣ በእኛ ያለው በጠላታችን ካለው እንደሚበልጥ፣ በእኛ ያለው እርሱ የትንሣኤው ኃይል ከሁሉ ስለሚበልጥ፣ እርሱ ኢየሱስ ክርስቶስ ከሁሉ በላይ ስለሆነ፣ እርሱ ጋር ነው የተገናኘነው ወገኖቼ፣ ከኢየሱስ ክርስቶስ ጋር፣ ከብርሃናችን ጋር፣ ከኃይላችን ጋር፣ ከሕይወታችን ጋር ከኢየሱስ ክርስቶስ ጋር ነው የተገናኘ ነው። ስለዚህ ምንም የሚያታክተን ነገር የለም። ክርስቶስ ኢየሱስን እንከተለዋለን። እግዚአብሔር ይባረክ። እግዚአብሔር ይባረክ። አሳዝናችኋለሁ ብሎ አስተክዛችኋለሁ ብሎ አንገታችሁን አስደፋለሁ ብሎ ከዙሪያችሁ ያለውን ነገር ያነሳ በቤተሰባችሁ ውስጥ፣ በሕይወታችሁ ውስጥ፣ በስራችሁ መካከል በተለያየ አይነት ሁኔታ በእናንተ ውስጥ ፈተናና መከራ ያመጣ ጠላት ያላወቀው ምስጢር ይሄንን ነው። ምስጢሩ ክርስቶስ በእኛ ውስጥ መኖሩ ነው። ስለዚህ እኛ በዚህ ሁሉ ነገር ውስጥ አንታክትም። ሐዘናችን ወደ ደስታ ይለወጣል። እግዚአብሔር ይመስገን። ሁለተኛው ሌላው ሶስተኛውን አንቀጽ እንሂድ ካለን ጊዜ አንጻር ሶስተኛው አንቀጽ ነገር ግን አመንኩ ይላል። ቁጥር 13 ላይ ማስልካችሁ ላይ ቁጥር 13 ላይ ነገር ግን አመንኩ ስለዚህ ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህ እንናገራለን። ጌታን ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተ ጋር እንዲያቀርበን እናውቃለን። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋና ያበዛ ዘንድ ሁሉ ስለ እናንተ ነውና ይላል። በዚህም ምክንያት እኛ ምን አንልም? እግዚአብሔር ይመስገን። አሁን ደግሞ የሚለን ሐዋርያው ምንድን ነው? መንፈስ ቅዱስ የሚለን ሐዋርያው እዛ ነው ያለው።
መንፈስ ቅዱስ ግን ዛሬ ይናገራል። አሁን ደግሞ የሚለን በእኛ በእናንተ ህይወት ውስጥ አንድ መንፈስ አለ ይላል። ይሄ መንፈስ ደግሞ የእምነት መንፈስ ሆኖ ተሰጥቷችኋል እና ይሄ መንፈስ አንድ ነገር ያሳውቃችኋል። ይሄ መንፈስ ከዚህ ቀደም አንድ ታሪክ ሰርቷል። የሰራው ታሪክ ደግሞ ከሙታን መካከል ኢየሱስን አውጥቶታል። እና ኢየሱስን ከሙታን መካከል ያወጣው ይሄ መንፈስ አሁን ደግሞ በእናንተ ውስጥ አለ። በእናንተ ውስጥ ሆኖ ደግሞ የሚሰጣችሁ ዕውቀት እንደዚህ አይነት ነው። አንድ ቀን ኢየሱስ ክርስቶስ ከሙታን መካከል እንደተነሳ በትንሣኤ አካል ኢየሱስ ከሙታን መካከል እንደተነሳ አንድ ቀን እናንተን ደግሞ እንደዚህ አድርጎ አንስቶ በክብር ያቆማችኋል ይላል። ክብር ይሆንለት። ይሄ መንፈስ እኛ ውስጥ አለ። ስለዚህ ምን አንልም? አንታክትም። ትንሣኤ ሙታን የለም ማለት ይሄ ስብከታችን አሁን ምን ሰብካችሁ ውሸት ነው ማለት ነው። አሁን ምን እናወራው እግዚአብሔር ቃል ውሸት ነው ማለት ነው። እኛ ግን ሙታን እንደሚነሱ እናምናለን። አሁን በዚህ ዓለም ላይ በጣም ብዙ ነገር ሲሆን አማኞች አንድ ዑነት መቶ ሙልት ያደርገናል። ክርስቶስን የምናምን ሰዎች በዘመናችን በህይወታችን አስቸጋሪ ነገር ውስጥ ስናልፍ አንድ ዑነት ይመጣና ይይዘናል። አንድ ዑነት መቶ አይምሯችንን ይሞላዋል። አንድ መንፈስ መቶ እኛን በእምነት ያጠለቀልቀናል። ያ እምነት ኢየሱስ ክርስቶስ ከሙታን እንደተነሳ እኛ መነሳታችን ነው። እንዴት አምናላችሁ ወገኖች? አዎ እንደዚህ እናምናለን። አሁን ስለ ምድራችን ጉዳይ ብዙ ሰዎች በቃ ይነጋገራሉ፣ ብዙ ሰዎች ይጨነቃሉ፣ ብዙ ሰዎች ያለቅሳሉ፣ ብዙ ሰዎች ይፈራሉ፣ ብዙ ሰዎች በቃ የሆነ ታዛ ፍለጋ ይንከራተታሉ። በጣም የተለያየ አይነት ነገር ይሆናል። ብዙ ሰዎች ስጋት አለባቸው፣ ብዙ ሰዎች ጭንቀት አለባቸው። ስለ ምድራችን፣ ስለ ኢትዮጵያ፣ ስለ ሀገራችን ብዙ እንደዛ አይነት ግን አስበን እኛን የሚያስቆመን ነገር አለ። የሆነ ቦታ እንቆማለን። ለምን? እኛ ሀገር አለን። እኛ የምንኖርበት ዘላለማዊ ቦታ አለን። እኛ ለዘላለም የምንኖርበት የተዘጋጀልን ስፍራ አለ። ያ እውነት ሆኖ አስጨናቂ ነገሮች ተወግደው፣ ሞት ተወግዶ፣ ሰይጣን ተጥሎ፣ አመጽ ተወግዶ፣ ብዙ አይነት የሰው እንቆቅልሾች የሚያስነቡ ልብ የሚሰብሩ የሚያሳዝኑ በምድር ላይ ያሉ ብዙ እንቆቅልሾች ተወግደው ለዘላለም ከእግዚአብሔር ጋር ለመኖር ኢየሱስ ክርስቶስ ከሙታን እንደተነሳ እኛ እንነሳለን። ይሄን እናውቃለን። አንድ ነገር ስታስቡት መጨረሻው ጨለማ ነው የሚሆነው። በምንም ይሄ እሺ እንደዚህ ከሆነ እንደዚህ ይሆናል፣ እንደዚህ ከሆነ እንደዚህ ይሆናል፣ እንደዚህ ከሆነ እንደዚህ ይሆናል ብለን አስበን ሄደን የመጨረሻ ላይ በምድር ላይ ስናይ ጨለማ ነው የሚታየው። መፍትሄ የለውም፣ ውስብስብ ነው ይሄ ነገር። እንደውም በዚህ ዓለም ላይ እየጨመረ ነው። የዚህ ዓለም ነገር እንደዚህ ነው የሚቀጥለው። ሰዎች አንዱን ይሞክራሉ፣ አይሆንም፣ ሌላ ይሞክራሉ፣ አይሆንም፣ ሌላ ይሞክራሉ፣ አይሆንም። እኛ ግን ዓለምን ስናይ ዓለም እንደዚህ ያለ የትኛውም አይነት ጨለማ ውስጥ ቢሆን ከሞት በኋላ ሕይወት አለ ብለን እናምናለን። አሁን ክርስትናው የዚህ ዘመን ሆኗል፣ የምድር ሆኗል። ስለዚህ ሰው ተስፋን አጥቷል። በምንም አይነት መንገድ ያጣውን ነገር ለማግኘት የማይገባበት ቦታ የለም። በክርስትናው ምክንያት እንኳን አንዳንድ ነገሮች አጥቶ ሊሆን ይችላል። በክርስትናው ምክንያት በክርስቶስ ኢየሱስ ምክንያት አጣው ያለውን ነገር እንኳን ለማግኘት ሰው የማይገባበት ቦታ የለም። ያ የውሸት ቃል፣ የተሸቃቀጠ የእግዚአብሔር ቃል፣ ያልሆነ ቃል ተሰግስጎበት ምድራዊ ፍላጎቱን ምድራዊ ምኞቱን በዚህ በተሸቃቀጠ የእግዚአብሔር ቃል ደግሞ ለመሙላት ሰው ይንከራተታል። እኛ ግን ምንም ቢሆን ከተተከልንበት መሰረት አንነቃነቅም፣ አንታክትም። ለምን መሰላችሁ? አንድ ተስፋ እናያለን። ኢየሱስ ክርስቶስ ከሙታን እንደተነሳ እኛም እንነሳለን። ኢየሱስ ክርስቶስን ከሙታን መካከል ያወጣው ያ መንፈስ ይሄንን እምነት በልባችን ውስጥ ይከትብናል። ክብር ለስሙ ይሁን። ኢየሱስ ክርስቶስን የተከተልነው ለዚች ዓለም አይደለም።
እንደውም ለዚህ ህይወት ብቻ ክርስቶስን ተስፋ አድርገነው ከሆነ ከሰው ሁሉ ይልቅኛ ምኖች ነን ይላል ምስኪኖች ነን ይላል ምስኪኖች ነን ለዚህ ለዚህ ለ40ና ለ50 ለ80ና ለ100 አመት እሱም የለም ዛሬ አይገኝም 100 አመት አይገኝም 80ም በጣም በጣም ብርቅ ነው በፓውዛ ነው የሚፈለገው 80 ያለው ግን ይወላችሁ ለዚህ አጭር እድሜ እንደ እንፋሎት እንደ ጤዛ መጽሐፍ ቅዱስ ላይ 120 ተብሏል እዛ በኖህ ዘመን ከዛ በኋላ ዳዊት ላይ ምናልባት 87 ተብሏል እድሜ በቁጥር አልተቀመጠም እድሜ የተቀመጠው በድርጊት ነው ሊገልጠው የሚችለው እድሜ ሊገልጠው የሚችለው እንፋሎት የሚል ነው እንፋሎት ጤዛ ጥላ በጣም ቅጽበት ናቸው እንፋሎት ልክ ድስት ከድናችሁ ውሃው ሲፍለቀለቅ ፍት ስታረጉት ብትን ይላል በቃ እንደዛች አንድ ጊዜ ታይቶ እንደሚያል በዚህች ጨለማ ላይ ይሄ በራሪ ኮከብ አይታችሁ አላረግ አንዴ ታይቶ ልም ሲል ቦግ ብሎ ጥፍት ይላል በዚህ ዓለም ውስጥ እንደዚህ ሆነን እምናልፍኛ እድሜያችን በቃ እንደዚህ ነው የተቀበ ጥላ ነው ጤዛ ነው እንፋሎት ነው የተባለው በጣም ትንሽ ነው ከዘላለም ጋር ሲነጻጸርማ እዚህ ግባም አይባልም እና የዘላለም ለዘላለም የተጠራንልኛ ለዘላለም ጉዳይ ነው እግዚአብሔር ያሰበን ለዘላለም ዓላማ ነው እግዚአብሔር የጠራን እግዚአብሔር በእኛ ላይ ያለው ዓላማ የዚህች ዓመት አይደለም የዘላለም ጉዳይ ነው ሊያስወርሰንም የጠራን እቺን ምድር ሳይሆን ሊያስወርሰን የጠራን የዘላለም የልጁን የኢየሱስ ክርስቶስን መንግስት ነው የሚጠብቀን ከኢየሱስ ክርስቶስ ጋር መንግስት ነው የሚጠብቀን ከኢየሱስ ክርስቶስ ጋር ለዘላለም መክበር ነው ታዲያ ያ ወደዛ በመናደርገው በዚህ ጉዞ ውስጥ መንፈስ ቅዱስ እኛ ውስጥ የሚያስቀምጠው አንድ እምነት አለ ምን አይነት እምነት ነው ኢየሱስ ክርስቶስ ከሙታን እንደተነሳ እኛም ከሙታን እንነሳለን ኢየሱስ ክርስቶስን ያስነሳው ያው መንፈስ እኛን ደግሞ አስነስቶ ከኢየሱስ ክርስቶስ ጋር በክብር ያስቀምጠናል ክብር ምስጋና ለስሙ ይሁን በዚህ ተስፋ ልባችሁ ይሙላ ከሚሆነው ነገር ጀርባ ከተፈጠረው ነገር ጀርባ እንቅፋት ከሆነው ነገር ጀርባ አላራምድ ካለን ነገር ጀርባ ይሄንን ነገር ማስተዋል እንድንችል እግዚአብሔር ይርዳል የትንሳኤ ተስፋ የትንሳኤው መንፈስ የትንሳኤው ኃይል በእኛ ውስጥ አለ ኢየሱስ ክርስቶስ ከሞት ተነስተዋል የሚለው ታሪክ አይደለም ታሪክ ቢሆን በአመት አንድ ቀን ኢየሱስ ተነስተዋል ይያልን እንጨፍርን ጠጣ ነበር ታሪክ ቢሆን የኢየሱስ ክርስቶስ መነሳት ትንሳኤ ብለን የተለያየ አይነት ነገር እናደርግ ነበር ለኛ ግን የኢየሱስ ክርስቶስ ከሞት መነሳት መንፈስ ቅዱስ በየቀኑ የሚያሳስበን የህይወት ጉዳይ ነው ኢየሱስ ከሞት ሲነሳ በቃ አንድ ነገር አረጋግጠናል የሰውን ህይወት ለመጨረሻ ጊዜ የሚያስቆመው ማን ነው ሞት ነው የሰውን መንገድ የሚያስቆመው ማን ነው ሞት ነው የታመመ ድኖ ይቀጥላል ያጣ አግኝቶ ይቀጥላል የወደቀ ተነስተ ይቀጥላል የተሰበረ ተጠግኖ ይቀጥላል ያለቀሰ እንባው ታብሶ ይስቃል ዛሬ በተለያየ አይነት መከራ ውስጥ ያለፈ ከዛ በኋላ ደግሞ ተነስተ እንደገና ሌላ የድል ህይወት ይኖራል ግን አንድ ነገር አለ ሞት ከሆነ ግን ያስቆማል እኛ ግን እግዚአብሔር ይመስገን እኛ ግን ወገኖች እግዚአብሔር ይባረክ እኛ ግን ሞት እንደማያስቆመን አውቀናል ለምን ኢየሱስ ክርስቶስን ሞት አላስቆመው ሞትን የገደለ ጀግና ሞትን የረገጠ ንጉስ ኢየሱስ ክርስቶስ የኛ ጌታ ሆኗል ክብር ምስጋና ለስሙ ይሁን ሞት ላይ ፎክረን ሞት ላይ ዘምረን ሞት ላይ ተቀይንተን ነው ዛሬ ደረስነው ሞት ወይ መውጊያ የታለ ሲኦል ወይ ድል መንሳት ወዴት ነው የሞት መውጊያ ተሰብሯል የሲኦል ድል መንሻ ተሰብሯል ኢየሱስ ክርስቶስ የሞትን ጣር እግዚአብሔር አጥፍቶ መንፈስ ቅዱስ ክርስቶስን ከሙታን አስነስቶታል በኃይሉ ተነስተዋል በስልጣኑ ተነስተዋል ሞትን ሰብሯል ታዲያ ምንድነው የሚያስጨንቀን ምንድነው የሚያታክተን ሞት አያታክተንም ያ መንፈስ አለኛ ውስጥ የትኛው መንፈስ መልሱልኝ የትኛው መንፈስ እኛ ውስጥ ሆኖ በእምነት ይሞላናል ከሞት በኋላ በጣም አስደናቂ ህይወት አለ ከሞት በኋላ በጣም አስደናቂ ክብር አለ ክብር ምስጋና ለስሙ አረ ስለዚህ ምን አንልም ድምጻችሁ ይስማውላችሁም ስለዚህ ምን አንልም ክብር ለስሙ ይሁን አረ እኔ አልታክተም እናንተም አትታክቱ እግዚአብሔር ይመስገን አሁንም መንፈስ ቅዱስ ይሄንን እውነት በልባችን ያብራል የምድር ሰው ይሁን ሐሳባችን እዚህ ዓለም ከሆነ በዚህ ዓለም ያሉት ነገሮች አሁን እንቅፋት የሆኑብንን ያሳዘኑን ያስጨነቁን ያስመረሩን ተስፋ ለማስቆረጥ በዙሪያችን የከበቡት ነገሮች በጣም ብዙ የተሸከምናቸው ነገሮች ይያየን
በምሬት በሐዘን በማጉረምረም ከመመላለስ ይልቅ እነዚህ ነገሮች ስለሆኑ ራሱ እግዚአብሔርን ማመስገን አለብን። መከራ ስላለ ነው የዘላለም ህይወት የናፈቀን። ይህ ዓለም ግፍ ስለበዛበት ነው የጌታችን የኢየሱስ ክርስቶስ መንግስት የሚርበን የሚጠማን። በዚህ ዓለም ውስጥ ምንም ደስ የሚል ነገር ስለሌለ ነው ደስታ የሞላበት ኢየሱስ ይዞት የሚመጣው መንግስት ጠምቶን እርቦን ማራናታ የምንለው። ኢየሱስ እንዲመጣ የምንናፍቀው በእንዲህ አይነት መከራ ውስጥ ባናልፍ ኖሮ ኢየሱስን አንናፍቀውም፣ መምጣቱንም አንናፍቅም ነበር። ዓለም ስትጨነቅ፣ ዓለም ግራ ሲገባት፣ በዓለም ብዙ አይነት ሞት መገዳደል ስንሰማ፣ በየቀኑ በየደቂቃው ብዙ አይነት ነገር ስንሰማ እንደዚህ ነው የምንለው፣ ጌታ ሆይ እባክህ ቶሎ ና፣ ኢየሱስ ሆይ እባክህ መንግስትን ይዘና፣ ንጉሳችን ሆይ ተገለጥ እያልን እንጸልያለን። እርግጠኞች ስለሆንን ከሞት በመነሳት ከእሱ ጋር ለዘላለም እንደምንኖር። ስለዚህ ምን አንልም? ሞት እንኳ ቢሆን ምን አይለንም ነው? ሞት እንኳ ቢሆን ምን አይለንም? አያታክተንም። እግዚአብሔር የተመሰገነ ይሁን። የመጨረሻውን አንቀጽ አይተን እንጨርሳለን። የመጨረሻውን አንቀጽ አነባዋለሁ። ስለዚህ አንታክትም ይላል እንደገና። እግዚአብሔር ይመስገን። ስለዚህ ምን አንልም? አቤት! ስለዚህ ምን አንልም? አንታክትም። ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን እለት እለት ምን ይላል? ኧረ እግዚአብሔር ይመስገን። የውስጡ ሰውነታችን እለት እለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናልና፣ የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይላል። ስለዚህ ምን አንልም? እግዚአብሔር ይመስገን። ጊዜያዊ መከራ ዘላለማዊ ክብር። እኛ ፊት ያለው እኛ ፊት የቀረበው ጊዜያዊ መከራ ዘላለማዊ ምን ክብር። ጊዜያዊ መከራ ዘላለማዊ ክብር። የማያምን ሰው ክርስቶስን የማያምን ሰው ጊዜያዊ መከራ የዘላለም ይመስለዋል። አሁን ለጊዜው የሚሆነው የዚህ ዓለም በራሱ የጊዜው ነው፣ የአሁን ነው፣ የሚጠፋ ነው። ቀን ተቀጥሮለታል። በዚህ ዓለም የትኛውም ብልጭልጭ ነገር ቀን የተቀጠረለት ነው ሊጠፋ። በዚህ ዓለም ያለ የትኛውም የሚያምር ነገር ቀን ተቀጥሮለት ነው ሊጠፋ። ግን ያ ብቻ አይደለም፣ መከራውም ቀን ተቀጥሮለታል ሊጠፋ፣ ችግሩም ቀን ተቀጥሮለታል ሊጠፋ። የችግር ሁሉ ወላጅ እናት የሆነው ችግር የሆነው የዚህ ዓለም ችግር የሰው ልጅ ችግር የሆነው ሰይጣን ዲያብሎስም ቀን ተቀጥሮለታል ወደ ጥልቁ ሊጣል። ቀን ተቀጥሮለታል ወደ እሳት ባህር ሊጣል። ይሄ ሁሉ የጊዜው ነው። ይሄ ሁሉ የዚህ ዓለም ነው። ይሄ ሁሉ ያሁን ነው። ጳውሎስ አንድ ጊዜ ዴማስ የሚባለው ሰው ተወው፣ አብሮት ለወንጌል ያገለገለና በጣም አዝኖ ሲጽፍ ለጢሞቴዎስ ዴማስ እንኳን ያሁኑን ዓለም ወዶ ትቶኛል አለ። የመቼውን አለ? መልሱ የመቼውን? አሁን ነው የተባለችው ይቻለ። አሁን ቅጽበት ነች። እና ዴማስ ያሁኑን ዓለም ወዶ ትቶታል። ጳውሎስ ግን እስር ቤት ነው ያለው፣ መከራ ውስጥ ነው ያለው። ይሄ መከራ እስር በጳውሎስ ውስጥ በአማኞች ውስጥ በዚያን ዘመን ስደቱ ልዩ ልዩ መከራ፣ ዛሬም በእኛ ህይወት ውስጥ የሚያልፈው የትኛውም ነገር የዘላለም ነው። መጽሐፍ ቅዱስ የሚለውን ንገሩኝ፣ የዘላለም ነው? ኧረ ለዘላለም ቢሆን ማን ይችላል? ለዘላለም ቢሆን ማን ይችላል? ለዘላለም አይደለም፣ ለጥቂት ነው፣ ለቅጽበት ነው። ይሄ የሚነጻጸረው ከእግዚአብሔር አንጻር ሆነን ስናየው ነው። ወይ ደግሞ እስቲ አንድ ሂሳብ ልስጣችሁ። ከዘላለም ላይ ሲቀነስ 80 ስንት ይቀራል? በጣም ጎበዝ የሂሳብ ሰው ካለ ከዘላለም ሲቀነስ 80 ስንት ይቀራል? ከዘላለም ሲቀነስ 70 ስንት ይቀራል? 80 በዛ እወዳለሁ መሰለኝ 80 ዓመት መኖር። ከዘላለም 100 ሲቀነስ ስንት ይቀራል? ዘላለም ነው የሚቀረው። የመቶ ትንሽ ነው፣ የጊዜው ነው። የዘላለሙ ግን ይሄንን እዩ። ይሄንን እያየን ስለምንሄድ እኛ ምን አንልም? አንታክትም። እኛ የምንድን ነን? የጊዜው ነን? የዘላለም ነን? ክብር ለስሙ ይሁን። ስለዚህ ምን አንልም? አንታክትም።
መንፈስ ቅዱስ እንደዚህ ነው የሚላችሁ ዛሬ አትታክቱ እናንተ ጊዜው አይደላችሁ እናንተ ያውን አይደላችሁ እናንተ የዘላለም ናችሁ እግዚአብሔር ለዘላለም የጠራችሁ ናችሁ የዘላለም ህይወት ባለቤት የሆናችሁ ስለሆነ እናንተን የሚያታክት ነገር የለም ነው የሚለን መንፈስ ቅዱስ እናምነዋለን አንታክተ እኛንም የሚያታክት ነገር የለም የጊዜው በጣም ትንሽ ነው እኛ ግን ለዘላለም ክብር እግዚአብሔር ጠርቶናል የውጭ የውስጡ ደግሞ ይላላል የውጭው ሰው የውስጡ ሰው ይላል እና ይሄን ወስዶ አንዳንዶች ያመናፍሱብናል ግን እግዚአብሔር ቃል የሚለው የውጭው የውጭው ነው የውስጡ የውስጡ ነው ተቃሉ ጋር ናችሁ የውጭው ማለት ሸክላው ነው አካላችን ነው ሰውነታችን ነው ይሄ ይደክማል ያዝናል በመጨረሻም ደግሞ ሊገሉት ይችላል አረን ስጋን የሚገሉትን ምን አትበሉ ተብለናል ስጋን የሚገሉትን ምን አትበሉ ተብለናል ስጋንም ነፍስንም ወቅቶ በገሃነም ሊጥል የሚችልውን ግን እሱ ምን አድርጉ ፍሩ ተብለናል ይሄ አው ይፈርሳል ወነት ነው ደግሞ ይደክማል ይራባል ይጠማል ያዝናል ይከዳል በጣም በብዙ ነገር ሰዎች ያደርጉታል ይሄንን እንዲህ ቢሆንም እናንተ ለዘላለም ስለሆናችሁ በእናንተ ውስጥ ደግሞ ያለው ያው መንፈሳችሁ ደግሞ እሱ ምንድነው ይላል እለተለት ምን ይላል የውስጡ ሰውነታችን መንፈሳችን እለተለት በቃሉ እለተለት በመንፈሱ አሁን እንኳን ይሄንን ቃል ስንሰማ አካላችን ደግሞ ታመን ወይ ደግሞ በልዩ ልዩ አይነት መከራ ውስጥ ሆነን መተን ይሆን ይችላል እግዚአብሔር ግን ዛሬ በዚህ ቃል በዚህ መንፈስ እዚህ ባለው በህልውናው በክብሩ የውስጡን ሰውነታችን እለት እለት ያድሰዋል መቼ መቼ መልሱልኝ መቼ መቼ እግዚአብሔር ይባረክ ምን አይነት አምላክ ነው ያለን እለት እለት ውስጣችንን የሚያድስ እለት እለት ውስጣችንን የሚፈውስ እለት እለት የሚያበረታን ደከምን ስንል እለት እለት የሚያቆም ወደቀን ስንል እለት እለት የሚያነሳ በቃ አመነታን ስንል እለት እለት ተስፋችንን የሚያስቆርጥ እለት እለት በቃሉ እለት እለት በመንፈሱ ወደኛ የሚመጣ ደጋግሞ የሚጎበኝ የዘላለም አባት ለዘላለም ክብር የጠራን እርሱ ከሁሉ በላይ የሆነው ክብርና ምስጋና ለስሙ ይሁንለት እንዴት አይነት አባት እንዴት አይነት አባት ነው ውስጥን ያድሳል የውስጡን ሰውነታችንን ያድሳል እግዚአብሔር ይመስገን የውስጡ ሰውነታችን እለት እለት እየታደሰ የምንሄደው ወደ ዘላለም ነው ስለዚህ የሚታየው ያሁኑ ነው ይሄ ውጫችንን የሚያደክመው የሚያዝለው ያሁኑ ነው የጊዜው ነው ይሄ ያልፋል ግን የተጠራ ነው ለዘላለም ክብር ነው የማይታየው ግን እሱ የምንድን ነው የዘላለም ዘላለምን ይዞ እየጠበቀን ያለ ኢየሱስ ክርስቶስ በእያንዳንዳችን ልብ ውስጥ ቆሁን እየተናፈቀ ቆሎ ለዘላለም ሊያኖረን ለዘላለም ከሱ ጋር አለንሆን ተስፋችን የተባረከው ተስፋችን ማን ነው የምትጠብቁት እስቲ ቀና በሉና እዩ ማን ነው የሚመጣው ከሰማይ ማን ነው የሚመጣው ማን ነው የምንጠብቀው ተስፋችን ማን ነው እሱ ሲመጣ ዘላለምን ይዞ ነው የሚመጣው እሱ ሲመጣ ለዘላለም ሊያሳርፈን ነው የሚመጣው ኢየሱስ ሲመጣ የጊዜው ይጠቀለላል ሰማይ እንደወረቀት ምድርም በታላቅ ትኩሳት ትመታለች እነዚህ ሁሉ ያልፋሉ ኢየሱስ ክርስቶስ ሲመጣ የማያልፍ ህይወት ይዞ ይመጣል የማያልፍ መንግስት ይዞ ይመጣል የማያልፍ ክብር በእጆቹ ይዞ ይመጣል አክሊል ይዞ ይመጣል ዘውድ ይዞ ይመጣል ንግስና ይዞ ይመጣል ከርሱ ጋር ለዘላለም እንኖራለን እግዚአብሔር የተመሰገነ ይሁን የሚታየው የጊዜው ነው የማይታየው ግን ምንድነው የዘላለም ስለዚህ ምን አንልም እግዚአብሔር ይመስገን ምን አንልም ከቃሉ ጋር ናችሁ አሁን ለመሄድ ዝግጁዎች ናችሁ መንፈስ ቅዱስ ኃይላችሁን አድሷል መንፈስ ቅዱስ ውስጣችሁን ፈውሷል እየሆነባችሁ ስላለው ነገር አሁን ምሬት ማጉረምረም ተወግዷል አው መንፈስ ቅዱስ ይሄንን ያደርጋል ዛሬ ምክንያቱም እኛ አይደለንም ይሄንን የምንለው እናምነዋለና ምን ሰብከው አምነን ነው ይሄ ቃል ይሰራል የሚሰራ ነው ህያው ነው ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ነፍስና መንፈስ ጅማትና ቀልጠምን እስኪለይ ድረስ ምን የሚል ነው የሚወጋ ነው በዚህ ቃል አይኖች ፊት በዚህ ቃሉ አይናለው ተብሏል በዚህ ቃል አይኖች ፊት ሁሉ ነገር የተራቆተ ነው ስውሩን ጥልቁን ነገር ያያል በልባችን ጓዳ ውስጥ ያለው ያዘንበትን የተጨነቀንበትን ልንታክትበት ደርሰን የነበርንበትን ጉዳይ አረ ያያል ቃሉ ይሄ ቃል ህያው ነው በዚህ ቃል ዛሬ ውስጣችን በመጽናናት ይሞላል በእረፍት ይሞላል ይሄንን ሊያደርግ የሚችል ጌታ አለን ክብርና ምስጋና ለስሙ ይሁን ያስተማረን አምላክ የተባረከ ይሁን አንታክትም ያ አብርሃን በልባችን በርቷል
አንታክትም ታላቁ ኃይል በልባችን አለ። አንታክትም የትንሳኤው መንፈስ በልባችን ውስጥ አለ። አንታክትም እኛ የጊዜያዊ አይደለንም የዘላለም ነን። ክብር ምስጋና ውዳሴና አምልኮ ለስሙ ይሁን። ያስተማረን አምላክ የተመሰገነ ይሁን።